በክላስተር መዝራት ብዙ ጠቀሜታ አለው። በባለሙያ ተደግፎ በባለሙያ ምክር በክላስተር ተደግፎ መስራት ወደ ዘመናዊ ቴክኖሎጂ ቀይራል። ዘልማድ አስተራር ሲስቲም ይጎዳል። በዚህ በባለሙያ ተደግፈን በክላስተር ብናርስ መሳሪያዎችን ማሽረሮች ማጨጃ ማሽን መፈልፈያ ኮምባዮች በቃ በዚህ ከታቀፈነ መንግስትም ይደግፈናል እኛም ተለዋጭ እንሆናለን። አይ እኔ በዚህ ምርት ዘታ ስደግፍ ነው ማለት እና ተነበረው ምርት ልዩነት አለ። አንደኛ ለአርሶ አደሩ የጠራ ዘር በማቅረብ አርሶ አደሩ ተምሸጥበት በላይ እየሸጠ ነው ያለው። ዘንድሮ እኔ አሁን ብዙ ሽጫለሁ። ወገልቸን ባለ ምርት ዘር አውጥቼ ከማንም የተለየ ዋጋ ሌላው 3700 ሲሸጥ እኔ 5000 እየሸጠ ነው። በግብርና በኩል በጣም ደስ ይለኛል። ወደፊት እኛ ምናልባት የምንፈልገው በዚህ ክላስተር የምንትን ማጨጃ መሳሪያዎች መፈልፈያ ኮምባይነሮች እነሱ መንግስት ቢደግፈን እኛ ተራሳችን በጅተን ይህን ክላስተር አንድ ጋር አድርጌ አወያይቼ ይህን ህዝብ በአንድ ወጥ ሆነን በስብሰባ ገንዘብ እየቆጠብን መንግስት ቢደግፈን ኮምባይደር ማሽላ መፈልፈያ ምናምን ይደረግልን ዘር አቅርቦትም እንደዚህ የጠራ ዘር ይመጣል ደስ ይላል። ስሜ አያኑ አዝመራ እባላለሁ። ስንዴ በክላስተር መዝራት በጣም የኛ አርሶ አደሩ ጠቃሚ ነው። ብዙ ተውጣ ውረድ ይጠቅመናል። አርሶ አደሩ አንድ ላይ ሆኖ የተወያየ የተመካከረ ያርሳል ያፍሳል። ስለዚህ እንደገና ደግሞ በማሳጨጃ ጊዜ በክላስተር አንድ ላይ ለማሳጨድ እዚያም በጣም ነው የሚጠቅመን። ክላስተርና ቶር አንድ ጊዜ እየተወያየን ምን አርገን እንዝራ ምን አርገን እንረስ እያተባባልን እየተወያየን በዚህ የተማርን ያለ በተለይ በኮምባይ አሰባስብ ላይ ጥሩ ጥቅም ነው የሰጠን። እዚያ ተጠቅመንበት። አዎ ልዩነት አለው። ያባዝናል ምን ይላል አንድነት ያመጣል። ግን ይሄ በክላስተር ተሆነ አንድነት ያመጣል ወደ ጥሩ ነገር ያመጣል ማለት። አዎ እኛም እናስተላልፍ ተንግዲህ ሌላው አርሶ አደር እንኳን ይሄ አንዳንድ ቦታ ጥሙ ጥልቃል ያንን ወደ ጋራ ያመጣል። በክላስተር ሁሉንም በርበሬም ሆነስ ሌላ ሰብልም እንዳያረገው አይን ሙሉ በሙሉ እንዳለውን አንድ ላይ ለማድረግ አለሙ ሙሉ ነህ እባላለሁ። የእግዚአብሔር አብ ቀበሌ የሰብል ልማትና ጥበቃ ባለሙያ ነኝ። ሰብልን በኩታ ገጠም መዝራት ብዙ ጠቀሜታ አለው። በተለይ ከዚህ በፊት ብዙ ልምድ አልነበረውም አርሶ አደሩ በኩታ ገጠም የመዝራት። አሁን ላይ ግን ሁሉም ሰው ተረድቶት በዚህ መንገድ የዘራ ጥቅሙንም እያወቀ በተለይ ከመጀመሪያው አርሶ አደሩ በባህል ከሚያደርገው የመደቃደቅ አለ። ቀድሞ የተዘራና በኋላ የተዘራ ሰብል የተለያየ ጊዜ የሚሰራ ከሆነና ሰብል በመሃል የሚገባ ከሆነ ሌላኛው ሰብል ይጎዳል። እሱን አንድ መቀነስ ነው። ሁለተኛው ደግሞ የምርት ጥራት እንዲኖር በኩታ ገጠም ሰብል ከተዘራ ምርቱ ጥራት ያለው እንዲሆን ያደርጋል። ሶስተኛው የምርት ስብሰባ ላይ የማሽነሪዎችን ለመጠቀም የኮምባይነር ሃርቨስተር ለመጠቀም ለምሳሌ ስንዴ ላይ በስፋት በኩታ ገጠም ተዘራ ማሽኖች አንድ አካባቢ ብዙ ምርት የመሰብሰብና ጊዜን ጉልበትን የመቆጠብ ጥቅም ስላለው በዚህ መንገድ አርሶ አደሩ ተገንዝቦ ዛሬ እንደምታዩት በዚህ መንገድ ሰው በኩታ ገጠም በተመሳሳይ ቀን ብዙ አርሶ አደር ወጥቶ እየሰራ ያለበት ሁኔታ ነው ያለው። እንደ ቀበሌያችን ስንዴ 1479 ሄክታር ይሸፈናል። ከዚህ ውስጥ ደግሞ በክላስተር ደረጃ 24 በቡድን 42 ተዋቅሮ በተለይ ከነዛ ውስጥ ደግሞ የተሻሉ የምንላቸው ሞዴል ክላስተሮችን መርጠን እኛም ክትትልና ድጋፍ እያደረግን እዚሁ ላይም በተቻለ መጠን የዘር ብዜት እንዲከናወን ለማድረግና ሰው በተመሳሳይ ጊዜ እየዘራ የግብዓት መጠኑን በተባለው መንገድ እየተጠቀመ ዘር ብዜት አርሶ አደሩ የዘር ምርትን ከማግኘት በላይ ስንዴ በስፋት እንዲመረት ለማድረግ እየሰራን ያለበት ሁኔታ ነው ያለ። ያው እኔ ማስተላለፍ የምፈልገው መልእክት እንግዲህ ሁሉም አርሶ አደር በኩታ ገጠም በምታዩት መልኩ ሰርቶ የምርት ጥራትን መጨመር ጊዜን ጉልበትን ከመቀነስ አኳያ ምርትና ምርታማነትን ከመጨመር አኳያም ሰፊ ጥቅም ስላለው በዚህ መንገድ አርሶ አደሩ ቢሰራ የተሻለ ስራ ይሰራል። ሌላው በወረዳችን የዘር ብዜት ስራ እየተሰራ አይደለም። በዚህም እንደኛ ቀበሌ ጀምረን ሌላውም ቀበሌ ይሄን አይቶ በቀጣይ የዘር የምናመርትበትና ዘር ራሳችንን የምንችልበት ሁኔታ መመቻቸት እንዳለበት በዚሁ አጋጣሚ መልእክት ማስተላለፍ ፈልጋለሁ።